የማይቀርበት የሪዮት ሚዲያ ድጋፍና የምስጋና ቀን ኦገስት 27 ዋሽንግተን ዲሲ ላይ እንገናኝ። ሪዮታውያን ዲሲ ላይ የሚሰባሰቡበት ልዩ ዕለት እሁድ ኦገስት 27 ከ3 PM ጀምሮ ቦታ 7701 16th Street Northwest Washington DC። በሪዮት ሚዲያ የንጹሃንና የግፉአን ድምጽ እንዲሰማ የዘርፍጅት ቀስቃሽ ትርክቶች እንዲከሽፉና የህግ የህሊናና የታሪክ ተጠያቂነት እንዲመጣ በትጋት ስንሰራ ቆይተናል። ነኝህን ተግባራት በተሻለ አቅም እንድናከናውናቸውና ተደራሽነታችንን እንድናሳድግ ይበልጥ ድጋፋችሁን እንሻለን። ስለሆነም ሪዮት በይዘትና በስርጭት እንዲጎለብት የምትሹ ሪዮታውያን ሁሉ እሁድ ኦገስት 27 በአካል በመገኘት ዝግጅታችንን እንድትታደሙና ሪዮት ሚዲያን እንድታጠናክሩ በአክብሮት ተጋብዛችኋል፣ በፍቅር ተጠይቃችኋል። ዕለት እሁድ ኦገስት 27 ከ3 PM ጀምሮ አድራሻ Tiferet Israel Congregation, 7701 16th Street, Northwest, Washington, D.C. እንጠብቆ ታለን የማይቀርበት ጤና ይስጥልን። ይህ የርዮት የመረጃ ሰዓት ነው። ከተለያዩ ምንጮች ያገኘናቸውን መረጃዎች መርጠን ማሰማት ጀምረናል። በቅድሚያ ርዕሰ ጉዳዮቹን እንንገራችሁ። በትግራይ ጦርነት ወቅት ጾታዊ ጥቃት ከደረሰባቸው ሴቶች 99% የሕክምና አገልግሎት አላገኙም ተብሏል። ይህንን ጉዳይ ዘገባችን ተመልክቷል። ተመድ በኢትዮጵያ ያለውን የተፈናቃይ ቁጥር የሚመለከት ሪፖርት አውጥቷል። የምንነግራችሁ ይሆናል። መንግስት በአማራ የጀመረውን ወታደራዊ ዘመቻ አጠናክሮ እንደሚቀጥል አስታወቀ። በሌላ በኩል ብልጽግና በክልሉ ያስቀመጠውን አስቸኳይ ጊዜ አዋጅ ትልቅ ጫና ፈጥሯል ተብሏል። መንግስት ይህንን ወቀሳ አስተባብሏል። እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። ኢትዮጵያ ለብሪክስ ያቀረበችው ጥያቄ ምላሽ አግኝቷል። እነዚህንና ሌሎች ተጨማሪ መረጃዎችን እያደመጣችሁ አብራችሁን ቆዩም። በትግራይ ጾታዊ ጥቃት ከደረሰባቸው ሴቶች 99% የሕክምና አገልግሎት አላገኙም። በቅርቡ የተደረገ አዲስ ጥናት በትግራይ ጦርነት ወቅት ለጾታዊ ጥቃትና አስገድዶ መደፈር ከተጋለጡ ሴቶች መካከል 99% የሚሆኑት የሕክምናና የስነ ልቦና ድጋፍ አላገኙም። የስነ ጾታ ፖሊሲ ባለሙያዋ የአዲስ አበባ ዩኒቨርሲቲ የለው ሙቭመንት መስራች ህሊና ብርሃኑ ደገፋ አምና በተባበሩት መንግስታት የጸጥታው ምክር ቤት ስብሰባ በመሳተፍ በትግራይ ጦርነት በትግራይ ሴቶች ላይ ስለደረሰው ጥቃት ሰለባዎቹ አሁን ስላጋጠማቸው ቀውስ ገለጻ ባደረገችበት ወቅት ዓለም ነገርየውን የምር አድርጎ አይወስደውም ነበር ትላለች። ጦርነቱ ሲጀመር የ21 ዓመት የነበረችው ብሌን በባድመ በአስተናጋጅነት ትሰራ ነበር ያለችው ህሊና ብሌን በባድመ ይኖሩ ከነበሩ 30 የትግራይ ሴቶች ጋር በኤርትራና ኢትዮጵያ ሰራዊት አባላት ያለ ፈቃዳቸው ተይዘው ለጾታዊ ጥቃት፣ ለረሃብና ለቡድን አስገድዶ መደፈር እንደተጋለጡ ለጸጥታው ምክር ቤት ባደረገችው ገለጻ ጠቁማለች። በ2013 ዓ.ም በትግራይ ባደረግኩት ተደጋጋሚ ጉብኝት የነብሌን አይነት ታሪክ በተደጋጋሚ ሰምቻለሁ የምትለው ህሊና ብርሃኑ ደገፍ ጾታዊ ጥቃት የትግራይ ማህበረሰብን ለማሸበር በአገር መከላከያ ሰራዊት፣ በኤርትራ ሰራዊትና በአማራ ታጣቂዎች ሆን ተብሎ የሚፈጸም ተግባር እንደነበር ማመላክታለች። ሰለባዎቹ ያጋጠማቸው ነገር ተመሳሳይነት እንደሆነና ይህ ወንጀል በተደራጀ በታቀደ እንደሚፈጸምና ዋና ዓላማው ደግሞ የትግራይን ህዝብ ከሰውነት ጎዳና ውጭ ለማድረግ እንደሆነም ህሊና ትናገራለች። ጾታዊ ጥቃትና አስገድዶ መደፈር ካጋጠማቸው ሴቶች መካከልም 99% የሚሆኑት የህክምናና የስነ ልቦና ድጋፍ አላገኙም ተብሏል። የዚህ ዋነኛ ምክንያት ደግሞ የትግራይ ሆስፒታሎችና የጤና ማዕከላት ስለወደሙና ስለተዘረፉ እንደሆነ አዲሱ ጥናት አመላክቷል። ስለዚህም በአስቸኳይ የሰለባዎች ማዕከል መቋቋም አለበት ይላሉ የኢንተርፕረስ ሰርቪስ አዘጋጆች። ይህ ማዕከል ደግሞ ለሰለባዎች የባህሪ፣ የስሜት፣ የጾታ፣ ማህበራዊና ኢኮኖሚያዊ ድጋፍ የሚሰጥ ሲሆን ይገባዋል የሚል ምክረ ሀሳብ አቅርቧል። ይህ በቢኤምጄ ግሎባል ሄልዝ ጆርናል የታተመ ጥናት ከጦርነት ጋር በተያያዘ በትግራይ የደረሰው ያስገድዶ መድፈርና ጾታዊ ጥቃት በሚል ርዕስ የተጠናቀረ በትግራይ 6 ዞኖች የተካሄደ ጥናት ነው።
ተመድ ባገሪቱ 4 ሚሊዮን ተፈናቃይ እንዳላስተወቀ ከ4 ሚሊዮን በላይ ኢትዮጵያውያን ባገር ውስጥ ተፈናቅለው እንደሚገኙ የተባበሩት መንግስታት የስደተኞች ድርጅት አዲስ ያወጣው ሪፖርት አመለከተ። ድርጅቱ በሁሉም ክልሎች ውስጥ ባደረገው ግምገማ መረዳት እንደቻለው ከ4.38 ሚሊዮን በላይ ኢትዮጵያውያን ባገር ውስጥ ተፈናቅለው ይገኛሉ። ለኢትዮጵያውያኑ መፈናቀል ከቀረቡት ምክንያቶች መካከል ዋነኛው ግጭት ሲሆን ድርቅና በማህበረሰቦች መካከል የሚያጋጥሙ ጥረቶችም ተጠቅሷል። የመንግስታቱ ድርጅት ተቋም ያወጣው ብሔራዊ የተፈናቃዮች ሪፖርት የሚሸፍነው ካለፈው ህዳር እስከ ሰኔ ወር ያለውን ጊዜ ሲሆን በጦርነት ውስጥ የቆየው የትግራይ ክልልም ከሁለት አመት በኋላ በሪፖርት ውስጥ ተካቷል። ባለፉት አመታት በትግራይ ክልል የተካሄደው ደም አፋሳሽ ጦርነትን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ ግጭቶች እየተካሄዱ ሲሆን በዚህም ሳቢያ በርካታ ሰዎች ለመፈናቀል መዳረጋቸው ይታወቃል። ከአራት ሚሊዮን በላይ ከሚሆኑት ተፈናቃዮች መካከል 66 በመቶ የሚሆኑት በግጭቶች ምክንያት መሆኑን ሪፖርቱ አመልክቷል። የመንግስታቱ ድርጅት የሰብአዊ ጉዳዮች ጽህፈት ቤት እንዳለው ከሀገሪቱ ክልሎች በግጭት ምክንያት ከተፈናቀሉ መካከል ከፍተኛ ቁጥር ያላቸው ሰዎች የሚገኙት ትግራይ ክልል ውስጥ ነው። ከግጭቶች ውጪ በተለያዩ የሀገሪቱ ክፍሎች ለተከታታይ አመታት ያጋጠመው ድርቅ ለበርካቶች መፈናቀል ሰበብ ሲሆን፣ የሶማሌ ክልል በርካታ የድርቅ ተፈናቃዮች የሚገኝበት ሆኗል። በኢትዮጵያ ካሉ ተፈናቃዮች በተጨማሪ በተለያዩ ችግሮች ምክንያት ተጋላጭ የሆኑ 20 ሚሊዮን ኢትዮጵያውያን የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ቀደም ብሎ ያስታወቀ ሲሆን ለዚህም 4 ቢሊዮን ዶላር ገንዘብ ያስፈልገኛል ብሎ ነበር። ለበርካታ ህዝብ መፈናቀል ምክንያት የሆነው የትግራይ ጦርነት ባለፈው ጥቅምት በተደረሰ ስምምነት የቆመ ሲሆን ተፈናቃዮችን ወደ ቀያቸው የመመለሱ ተግባር ገና ነው። በአሁኑ ወቅት ኦሮሚያ ክልል በመንግስት ኃይሎችና በታጣቂው የኦሮሞ ነጻነት ሰራዊት መካከል ለአመታት ሲካሄድ በቆየው ግጭትና በሚፈጸሙ ጥቃቶች ስጋት ምክንያት ከፍተኛ ቁጥር ያላቸው ሰዎች ተፈናቅለው ይገኛሉ። በቅርቡ በአማራ ክልል የተከሰተው ግጭት በክልሉ ውስጥ የሰላም መደፍረስ ከማስከተሉ በተጨማሪ የሰዎችን መፈናቀል ሊያስከትል ይችላል ተብሎ ተሰግቷል። የሀገር ውስጥ ተፈናቃዮችን ሁኔታ የሚከታተለው ተቋም ባለፈው አመት ባወጣው ሪፖርት መሰረት በኢትዮጵያ 5 ሚሊዮን የሀገር ውስጥ ተፈናቃዮች መኖራቸውን ገልጾ ነበር። ይህም በዓለም ላይ በአንድ ሀገር ውስጥ ከተመዘገቡት የሀገር ውስጥ ተፈናቃዮች ቁጥር ከፍተኛው እንደሆነ አመልክቶ እንደነበር ይታወሳል። መንግስት በአማራ የጀመረውን ወታደራዊ ዘመቻ አጠናክሮ እንደሚቀጥል አስታወቀ። በአማራ ክልል የተጣለውን የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተለው ጠቅላይ መምሪያ እዝ በክልሉ ተገኝቷል ያለውን ሰላምና መረጋጋት ለማጠናከር የሚያካሄደው ወታደራዊ ዘመቻ ተጠናክሮ እንደሚቀጥል ገልጿል። የአስቸኳይ ጊዜ ጠቅላይ መምሪያ እዙ እንዳለው በክልሉ ውስጥ ሁለተኛና በሶስተኛ ዙር ወታደራዊ ኦፕሬሽኖች በተወሰዱ እርምጃዎች አብዛኞቹ የአማራ ክልል ዞኖች ወደ መደበኛ እንቅስቃሴ ተመልሷል ብሏል። ጨምሮም የተጀመረውን ሰላምና መረጋጋት ይበልጥ ለማጽናትና አስተማማኝ ለማድረግ ወታደራዊ ኦፕሬሽኑ ተጠናክሮ እንዲቀጥል እዙ ጥብቅ መመሪያ ሰጥቷል ሲል በክልሉ ውስጥ የሚካሄደው ዘመቻ እንደሚቀጥል ገልጿል። በአማራ ክልል ዋና ዋና ከተሞች ጨምሮ ሲካሄድ የነበረውና ለሳምንታት የዘለቀው ግጭት በአብዛኛው መረጋጋት ማሳየቱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤንኦች አስታውቋል። ምንም እንኳን ሁኔታዎች ቢረጋጉም የሰሞኑ ግጭቶች እንዲሁም የጸጥታው ንጦት ተከትሎ የቆሙ ሰብአዊ እርዳታዎች መቆም የዜጎችን ችግር ሊያባብስ እንደሚችልም ነው ተቋሙ ነሐሴ 16 ቀን 2015 ባወጣው ሪፖርት የገለጸው። በፈታኝ ሁኔታዎችም ውስጥ ቢሆን አጋር የሰብአዊ ረድኤት ድርጅቶች በአማራ ክልል ለተቸገሩ ሰዎች እርዳታ ለማቅረብ እየሰሩ ይገኛሉ ብሏል። በአሁን ወቅት በክልሉ ውስጥ በጸጥታ ኃይሎችና በፋኖ ታጣቂዎች መካከል በትልልቅ ከተሞች ሲካሄዱ የነበሩ ግጭቶች ቆመው ከተሞቹ በመንግስት ኃይሎች ቁጥጥር ስር የገቡ ሲሆን፣ ግጭቶችና ጥቃቶች ከከተሞች ባሻገር በሚገኙ የክልሉ አካባቢዎች እየተካሄዱ መሆናቸው እየተዘገበ ነው። የተለያዩ ወገኖች በአማራ ክልል የተከሰተው አሳሳቢ የጸጥታ መደፍረስና ግጭት በሰላማዊ መንገድ መፍትሄ እንዲያገኝ እየጠየቁ ሲሆን መንግስትም ለዚሁ ጥረት እያደረግኩኝ ነው ባይ ነው። የአስቸኳይ ጊዜ ጠቅላይ መምሪያ እዝ ረቡዕ ነሐሴ 17 ቀን 2015 ዓ.ም እንዳስታወቀው እየተወሰደ ባለው እርምጃ በመንግስት ኃይሎች ቁጥጥር ስር በገቡ አካባቢዎች የድርጊቱ ዋና ዋና ተዋናዮች በህግ ቁጥጥር ስር እንዲውሉ እየተደረገ መሆኑንም አመልክቷል። ከዚህ ጋር በተያያዘ በአዲስ አበባና በተለያዩ የአማራ ክልል አካባቢዎች ማንነትን የለየ የጅምላ እስር እየተካሄደ መሆኑን የመብት ተሟጋቾችና ቤተሰቦች እየተናገሩ ሲሆን የፌዴራልና የክልል ምክር ቤት አባላትም በቁጥጥር ስር መዋላቸው ይታወቃል። ሰፊ የእርሻ ስራ በሚከናወንበት የክረምት ወቅት በተከሰተው የሰላም መደፍረስ ምክንያት በበርካታ የክልሉ አካባቢዎች የግብርና ተግባር መስተጓጎል የገጠመ መሆኑ የተነገረ ሲሆን ይህንን ችግር ለመቅረፍ ጥረት እየተደረገ መሆኑን እዙ አመልክቷል። በዚህም ከአንዳንድ ቦታዎች በስተቀር የአስቸኳይ ጊዜ አዋጁ የፈጠረውን አጋጣሚ በመጠቀም አርሶ አደሮች ወደ ምህር አዝመራ ስራ እየተመለሱ ናቸው በ
በማለት የግብርና ግባቶችም የተዋጋዙ መሆናቸውን ገልጿል። ለወራት ሲካሄድ የቆየውን ተቃውሞና ግጭትን ተከትሎ በአማራ ክልል ባለፈው ሐምሌ ወር ማብቂያ ላይ በፋኖ ታጣቂዎችና በመከላከያ ሰራዊት መካከል በስፋት የተከሰተው ግጭት ክልሉን አለመረጋጋት ውስጥ መክተቱ ይታወሳል። በሌላ ዜና መንግስት በክልሉ የወሰደ ያለው እርምጃ በፋብሪካዎች ምርት ላይ ጫና ማድረሱን ተሰማ። በአማራ ክልል በተጣለው ያስቸኳይ ጊዜ አዋጅ የተነሳ በደብረ ብርሃን የሚገኙ ፋብሪካዎች ምርት መቀነስ አጋጥሟቸዋል ተብሏል። በአማራ ክልል በተጣለው ያስቸኳይ ጊዜ አዋጁ የተነሳ የፋብሪካ ሰራተኞች የስራ ጊዜ መቀነሱ በዞኑ በተለይም በደብረ ብርሃን ከተማ ዙሪያ የሚገኙ ፋብሪካዎች ምርት መቀነስ እንዲያጋጥማቸው ምክንያት ሆኗል ሲል የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ገብርዬ ዘነበ በተጣለው የሰዓት ገደብ ላፊ የተነሳ የፋብሪካ ሰራተኞች በሙሉ ሰዓታቸው እየሰሩ አይደለም ብሏል። ከዚሁ ጋር ተያይዞ በተለይም ለፋብሪካዎች የሚቀርቡ ግብዓቶች እጥረት መኖሩን ገልጸው ምርታቸውን ወደ ተለያዩ የገበያ መዳረሻዎች ለማድረስም የሰላም ሁኔታ ተለዋዋጭ በመሆኑ ተሽከርካሪዎች እንደልባቸው መንቀሳቀስ አለመቻላቸውን ተናግሯል። በ2015 በጀት ዓመት 42.75 ቢሊዮን ብር ያስመዘገቡ ከ463 በላይ ባለሀብቶች ወደ ዞኑ መጥተው ፈቃድ ማውጣታቸውን የጠቆሙት ኃላፊው አሁን ካለው ሰላም አኳያ ባለፉት 2 ወራት ወደ ዞኑ መጥተው ፈቃድ የሚጠይቁ ባለሀብቶች ቁጥር በእጅጉ መቀነሱን ገልጿል። በተለይም በሰሜን ሸዋ ዞን ደብረ ብርሃን ከተማ ዙሪያ ለብዙዎች የስራ እድል መፍጠር የቻሉ በርካታ የኢንቨስትመንት እንቅስቃሴዎች በመኖራቸው የጸጥታ ችግሩ በዚሁ ከቀጠለ የከፋ ጉዳት ይከሰታል ነው ያሉት። በክልሉ የተፈጠረው የሰላም መደፍረስ በዞኑ ኢንቨስትመንት ላይ ተጽዕኖ ማሳደሩን ጠቅሰው የሚመለከተው የመንግስት አካል ኃላፊነቱን እንዲወጣና ህዝቡም የሰላም አማራጭ ወስዶ ወደ መደበኛ የዕለት ከዕለት ኑሮ እንዲመለስ ጥሪ አቅርቧል። ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ የምትገኘው የሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን ከቅርብ ጊዜ ወዲህ የኢንቨስትመንት እንቅስቃሴ እየተስፋፋባቸው ከሚገኙ ከተሞች መካከል ትጠቀሳለች። ይህ በእንዲህ ያለ መንግስት ግን ያስቸኳይ ጊዜ አዋጁ የክልሉን እንቅስቃሴ ምቹ አድርጓል ሲል አስተባብሏል። ያስቸኳይ ጊዜ አዋጁ የጎንደር ከተማንና አካባቢውን ኢኮኖሚያዊና ማህበራዊ እንቅስቃሴ ለማስቀጠል ምቹ ሁኔታ ፈጥሯል ያሉት የሰሜን ምዕራብ አማራ ኮማንድ ፖስት ምክትል ሰብሳቢ አቶ ደሳለኝ ጣሶ ናቸው። በአስቸኳይ ጊዜ አዋጁ አፈጻጸም ዙሪያ ከከተማው ፖሊስ አባላት ጋር የውይይት መድረክ ተካሂዷል። በውይይት መድረኩ ላይ የቀጠናው ኮማንድ ፖስት ምክትል ሰብሳቢና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሶ እንደገለጹ የአስቸኳይ ጊዜ አዋጁ የህዝቡን ሰላምና ደህንነት ብሎም የከተማውን ሰላም ለማጽናት ምቹ ሁኔታ ፈጥሯል ብሏል። ህዝቡ ለአዋጁ ተግባራዊነት ድጋፍና አስተዋጽኦ አድርገዋልም ብሏል። አዋጁ ምቹ ሁኔታ ፈጥሯል ያሉ ሲሆን የከተማው የንግድና ትራንስፖርት እንዲሁም መንግስታዊ አገልግሎቶች ወደ ነበሩበት ተመልሰው ህዝቡ የዕለት ተዕለት እንቅስቃሴውን በሰላማዊ መንገድ እንዲያከናውን አስችሏል ብሏል። የህዝብንና አካባቢን ሰላም በማሳጣት የሚመጣ ለውጥና የሚመለስ ጥያቄ የለም ያሉት አቶ ደሳለኝ በሰላማዊና በሰለጠነ መንገድ በመምከርና በመወያየት ጥያቄዎችን ደረጃ በደረጃ መፍታት እንደሚቻል ገልጿል። በከተማው በአጥፊዎች ተደቅኖ የነበረውን አደጋ ተቀልብሷል ያሉት ምክትል ሰብሳቢው የፖሊስ አባላቱ ግዳጅን በጽናት በመወጣት ያበረከቱት አስተዋጽኦ የላቀ ነው ብሏል። የጎንደር ከተማ አስተዳደር ፖሊስ መምሪያ ምክትል ኮሚሽነር አየልኝ ታክሎ በበኩላቸው የከተማው አጠቃላይ እንቅስቃሴ ወደ ተሻለ ደረጃ ተሸጋግሯል፣ አሁን ላይ በአካባቢው አስተማማኝ ሰላም ሰፍኗል ሲሉ አሉ የሚባሉትን ችግሮች አስተባብሏል። ኢትዮጵያ ብሪክስን ተቀላቀለች። ኢትዮጵያ ብሪክስ በመባል የሚታወቀውን የአምስት ሀገራት ጥምረት ለመቀላቀል ያቀረበችው ጥያቄ ተቀባይነት አገኘ። 15ኛውን ጉባኤ በደቡብ አፍሪካዋ የንግድ መዲና ጆሃንስበርግ እያካሄደ የሚገኘው የፈጣን አዳጊ ሀገራት ጉባኤ ኢትዮጵያን በአባልነት ተቀብሏታል። በዘንድሮ ጉባኤ ቡድኑ በዋነኝነት አድማሱን ለማስፋት እንዳለም ያስታወቀ ሲሆን ከኢትዮጵያ በተጨማሪ ሌሎች ሀገራትም አባል ይሆናሉ። በሚቀጥለው የአውሮፓውያኑ አዲስ ዓመትም ከአምስቱ መስራቾች በተጨማሪ ኢትዮጵያ፣ ግብጽ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤምሬቶችና ሳውዲ አረቢያ የቡድኑ አባላት ይሆናሉ። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያቀፈው ጥምረቱ ነሐሴ 16 2015 ዓ.ም ጉባኤውን የጀመረ ሲሆን በዛሬው ዕለት ነሐሴ 18 2015 ዓ.ም እንደሚጠናቀቅ ይጠበቃል። በዚህ ጉባኤ ጠቅላይ ሚኒስትር አብይ አህመድ በጆሃንስበርግ በሚካሄደው የብሪክስ አፍሪካ አውትሪችና ብሪክስ ፕላስ ስብሰባ ተሳትፏል። ኢትዮጵያ ብሪክስን ለመቀላቀል ጥያቄ ማቅረቧን አስመልክቶም የውጭ ጉዳይ
ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም ኢትዮጵያ ጥቅሞቿን ሊያስጠብቁ ከሚችሉ ዓለም አቀፍ ተቋማት ጋር መስራቷን እንደምትቀጥልና ብሪክስን ለመቀላቀል በይፋ ጥያቄ ማቅረቧን ከጥቂት ወራት በፊት አሳውቀው ነበር። አሁን እየተለወጠ ባለው የዓለማችን ሁኔታና ከዓለም ያሰላለፍ አንጻር ብሔራዊ ጥቅማችንን ለማረጋገጥ የሚረዱ ዓለም አቀፍ ተቋሞች አባል እንድንሆን እንሰራለን። ከነዚህ አንደኛው ብሪክስ ነው ጥያቄ ቀርቧል ብሏል። ብሪክስ ከኢትዮጵያ ለቀረበለት ጥያቄ በጎ ምላሽ እንደሚሰጠን እንጠብቃለን ብለው የነበሩት አምባሳደር መለስ ከሌሎች ብሔራዊ ጥቅሞች ሊያስጠብቁ ከሚችሉ ተቋማት ጋር መስራታችንን እንቀጥላለን ብሏል። ብሪክስ በአውሮፓውያኑ 2009 የፖለቲካ ስብሰባ በማድረግ የተጀመረ ነው። ብራዚል፣ ሩሲያ፣ ህንድ፣ ቻይና እና በኋላ ላይ ቡድኑን የተቀላቀለችው ደቡብ አፍሪካ በአባልነት ያቀፈው ስብስብ ነው። መጀመሪያ ላይ አፍሪካዊቷ ደቡብ አፍሪካ የስብስቡ አባል አገር አልነበረችም። በወቅቱ ስያሜው አንዳንዴ ብሬክ አንዳንዴ ብሪክስ እየተባለ ይጠራ ነበር። በስተመጨረሻ የምትገኘው ኤስ ፊደል የአባላት ሀገራቱን ብዛት ለማመልከት የገባች ነበረች። በዚህም ሳቢያ የመጀመሪያው የሀገራቱ ስብስብ ከአፍሪካ የሚሳተፍ አባል ሀገር አልነበረውም። በቀጣዩ ስብሰባ ላይ ግን ደቡብ አፍሪካ ተጨምራ ብሪክስ የሚባለውን ስም ሙሉ አደረገችው። የብሪክስ አባል ሀገራት 40% የዓለም ህዝብ ይይዛሉ። አምስቱ ሀገራት በጋራ ያላቸው ምጣኔ ሀብታዊ አቅም ደግሞ የዓለምን 26% ይሸፍናል። ይህ ምጣኔ ሀብታቸውን በየጊዜው እየጨመረ በዓለም የንግድ ልውውጥ ላይ ተጽዕኖአቸው እያደገ ነው። የማይቀርበት የሪዮት ሚዲያ የድጋፍና የምስጋና ቀን ኦገስት 27 ዋሽንግተን ዲሲ ላይ እንገናኝ። ሪዮታውያን ዲሲ ላይ የሚሰባሰቡበት ልዩ ዕለት እሁድ ኦገስት 27 ከ3 PM ጀምሮ፣ ቦታ 7701 16th ስትሪት ኖርዝ ዌስት ዋሽንግተን ዲሲ። እንጠብቆታለን። የሪዮት መረጃዎች አበቁ። መልካሙን ተመኘን።